ሰላም ጤና ስጥልኝ ዛሬ የምሰራው የጤፍና የቡላ ገንፎ ነው እንደምታዩት በጣም የሚያምር የሚጣፍጥ ለጤናችንም ደግሞ ተስማሚ የሆነ ምግብ ነው የሚያስፈልጉን ነገሮች ጤፍ ቡላ ቅቤ ሚጥሚጣ ወይም በርበሬ ጨውና ውሃ ናቸው መጀመሪያ የማደርገው እንግዲህ 2 ብርጭቆ የጤፍ ዱቄትና 1 ብርጭቆ የቡላ ዱቄት በወንፊት መታዋለሁ የማንኛውንም አይነት የጤፍ ዱቄት መጠቀም እንችላለን በዚህ ላይ 1 የሻይ ማንኪያ ጨው ጨምራለሁ ከዛ 4 ብርጭቆ ውሃን የጨመርኩት ሙቅ ውሃ አይደለም የቤት ቴምፕሬቸር ውሃን የተጠቀምኩት እና እንደዚህ ስንመታው ጓጓሎ አይኖረውም አሁን የምጠቀመው ነንስቲክ ፓት ነው ያው ድስቱ የማያጣብቅ ግን ድስቱ ደግሞ እንደዚህ ከሌለም ዘይት ትንሽ ከስሩ እንደዚህ አድርገን እንዲበጠበጥነው በሙሉ እንጨምራለን ማለት ነው ይሄ ያልተለመደ ስራ ነው ብዙ ጊዜ ግን በጣም ቀላል ሆኖ ያገኘሁት ዘዴ ነው አሁን እንደዚህ እጃችን ሳያልፍ አማስለዋለሁ እጄ ሳያልፍ ነው ትንሽ ያማሰርኩት ትንሽ ውሃ ካስፈለገ ከስር እናደርጋለን ግን እንደ ገንፎ ወይ እንደ ስንዴ ወይ እንደ ሌሎቹ አይነት ብዙ ውሃ አንጨምርም ለማብሰል አንደኛ ቶሎ ነው የሚበስለው ሁለተኛ ደግሞ ከስር ውሃ ብዙ ከፈሰስን እንደዚህ አምሮ አይወጣልንም ለ10 15 ደቂቃ ያህል በደንብ አበስለዋለሁ በጣም ቀላል ነው በጣም ለሰውነታችን ጠቃሚ ነው በአሜሪካን ሀገር እንደው ግሉተን ፍሪ ተብሎ ነው ይሄን እንደዚህ ጤፉን መመገብ በጣም ይፈልጋሉ በዛ ላይ እኛ ቡላውን ስንጨምርበት ሞር ለጤናችን ጤና የሆነ ምግብ ነው ይሄን ምግብ ደግሞ በሁለት አይነት በቅቤም ወይም ደግሞ በዘይትም ጾም ከሆነ መመገብ እንችላለን ዛሬ እኔ ሰራሁት በቅቤ ነው አሁን በመሃሉ ላይ እንደ ጎድጎድ አድርግና ቅቤውን እጨምራለሁኝ እኔ ሚጥሚጣ ስለምወድ ዛሬ ሚጥሚጣ መጠቀማለሁ በርበሬም አብሬ ጨምርበታለሁኝ አሁን የሚጨምረው 1 የሻይ ማንኪያ ሚጥሚጣ 1 የሻይ ማንኪያ በርበሬ ነው የምጨምረው እኔ የምጠቀማት ማንኪያ በጣም ትንሽ ስለሆነች እያየነው እንዳይበዛብን እንደ ፍላጎታችን መጠን መጨመር እንችላለን አንዴ ከበዛ ደግሞ መቀነሱ አይቻልምና በትንሹ ጀምረን እየጨመርን እንደ ፍላጎታችን መጠን እናደርጋለን ዙሪያውን ማንኪያ የሾርባ ወይም ደግሞ የሻይ ማንኪያ እናደርግና ከልጆቻችን ጋር ከቤተሰብ ጋር እንዲመመገብ እንችላለን ወይም ያለ ማንኪያም በእጅም መጠቀም እንችላለን እስቲ ልቅመሰው አሁን በጣም ነው የሚጣፍጠው እንደው ሰርታችሁ ኮሜንት ላይ መስማት ፈልጋለሁ እንደወደዳችሁት እንዳልወደዳችሁት ለሚነው አሳውቁኝ ኮሜንት ላይ ጤፍ ለማታገኙ ሰዎች ሊስቱን ከታች አደርግላችኋለሁ በሱ ላይ ኦርደር ማድረግ ትችላላችሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ